ሁለተኛው የአፍሪካ ሰርከስ ፌስቲቫል በአዲስ አበባ ከየካቲት 21 ጀምሮ ለአራት ተከታታይ ቀናት የሚካሄድ ሲሆን ፌስቲቫሉን ያዘጋጀው ፍካት ሰርከስ ነው። በዚህ የአፍሪካ ሰርከስ ፌስቲቫል ከስድስት አፍሪካ ሀገራት የተውጣጡ 11 የሰርከስ አባላት ይሳተፉበታል። የአፍሪካ ሰርከስ ፌስቲቫል ሲካሄድ ይህ ለሁለተኛ ጊዜ ሲሆን የመጀመሪያው የሰርከስ ፌስቲቫል የተካሄደው በ2015 ነበር። በዚህ የመጀመሪያው የሰርከስ ፌስቲቫል ከ12000 የሚበልጡ ታዳሚዎች ነበሩ። ይህ ሁለተኛው ደማቅ የአፍሪካ ሰርከስ ፌስቲቫል አዲስ አበባ በሚገኘው መኮንኖች ክበብ የሚካሄድ ሲሆን በአፍሪካ የመጀመሪያው ደማቅ የሰርከስ ትርኢት እንደሚሆንም ይጠበቃል። ሁኔታዋ ታላላቅ የሰርከስ ቡድኖች ከ33 ተወዳዳሪ ቡድኖች ተመርጠው የቀረቡ ሲሆን እነሱም ኮሎኮሎ ሰቀርባን ፍሮም ሞሮኮ፣ ቲናፋን ተኪሜ፣ ማሪኔታ ትሪጋንቴስ ከሞዛምቢክ፣ ሰራካዚ ከኬንያ እና ዚብዛብ ከሳውት አፍሪካ ናቸው። እንዲሁም ስድስት ኢትዮጵያዊ ሰርከስ ቡድኖች አዘጋጅ ፍካት ሰርከስ ጨምሮ ይሳተፉበታል። እነዚህ ሁሉም ተሳታፊ የኢትዮጵያ ሰርከስ ቡድኖች የአሻራ ሰርከስ ኔትወርክ አባል ናቸው። ፌስቲቫሉን ያካትተው የአንድ ቀን ወርክሾፕ 80 የአፍሪካ አርቲስቶች ልምድና ችሎታቸውን ይቀያየሩበታል የሁለት ቀን ኮንፈረንስ፣ በ10 የአፍሪካ ሰርከስ ኃላፊዎች እና በ40 ዓለም አቀፍ ምሁራን መካከል የሀሳብ ልውውጥ ይካሄዳል እና የሶስት ቀን ትርኢት ናቸው። የሶስት ቀን ትርኢቱ የሚካሄደው በአረንጓዴው መኮንኖች ክበብ ነው። የትርኢቱ ቀናት በአድዋ ድል ቀን አርብ የካቲት 23 2010 ይከፈታል። አርብ የፌስቲቫሉ በር ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ክፍት ሆኖ ይቆያል። ቅዳሜ በሩ ከቀኑ 6 ሰዓት ተከፍቶ እስከ ሌሊት 6 ሰዓት ይቆያል። እሁድ በሩ ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ክፍት ሆኖ ይቆያል። ፌስቲቫሉ በቦታው የሚያካትቷቸውን ምርጥ ምግብና መጠጦች፣ ተወዳጅ ሙዚቀኞችና ባንዶች እያጣጣሙ የአፍሪካ ድልን ለማክበር ምርጥ ቦታ ነው። የአፍሪካ ሰርከስ አርት ፌስቲቫል ለህፃናት፣ ለሽማግሌ፣ ለልጅ፣ ለአዋቂ ሌሎችን ቦታ በማዘጋጀት ሁላችሁንም በክብር ጋብዟል። የመግቢያ ትኬት ዋጋ አሁን በሽያጭ ላይ ነው። የቅድሚያ ክፍያ በ100 ብር፣ በር ላይ በ150 ብር፣ ለህፃናትና ለተማሪዎች በ50 ብር ይሸጣል። በመጨረሻም አርብ የካቲት 23 የትርኢት መድረክ ከመከፈቱ አስቀድሞ በ11 ሰዓት ላይ ሌላ የፕረስ ስብሰባ የተጋባዥ ሰርከሶች አርቲስቶች ጋር እንደምናዘጋጅ ለማሳወቅ እፈልጋለሁ።